ሰላም እንዴት ናችሁ? ውዴ ሰገነት ሚዲያ ቤተሰቦች ሁላችሁም በእያላችሁ በሰላማችሁ ይብዛልን። የሰይነሽ ልጅ ነኝ። ዛሬም እንደውትሯችን በአዲስ ስራ ተመልሰን ተገናኝተናል። ያጨል ቦለር ትረካ ይዤላችሁ ቀርቤያለሁ። አዳዲስ የሰገነት ሚዲያ ተመልካች ተከታታይ ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። የምንለቀቃቸው ቪዲዮዎች እንዳያመልጧችሁም የደወል ምልክቷን መጫን እንዳትረሱ። ነባር አድማጭ ተከታታይ ተመልካቾቻችን ከዚህ ቀደም እንደምታደርጉት እንደውትሯችሁ ሁሉ ለወዳጅ ዘመዶቻችሁ ሼር አድርጉላቸውና ሰገነት ሚዲያ ላይ ወጥተው ዘና ፈታ እንዲሉልን ማድረግ ትችላላችሁ። ሰቦቻችሁን የኮሜንት መስጫው ላይ አስቀምጡልን። ሁላችሁም ያንዳንዱን ቪዲዮ ስትመለከቱ ላይክ ማድረጉን እንዳትረሱ። አብራችሁን ሁኑ። ዘመናዊ ማርጌ ደራሲ ሱለያ ደም አልፎ ያላለፈና ሌሎች ከተሰኘው የጫጭር ልቦለዶች መድብል ውስጥ የተወሰደ። ዘመናዊ ማርኬ ተራኪ የሰይነሽ ልጅ በሰገነት ሚዲያ ብቻ። ወያቴን ደከማት። በስለው ከመጨርሱ ወላጆች የተወረረ የወጣውባትን እዳ ስትንከባከብ እንኳን ለኔ ልትተርፍ ለራሷ ማልወለላት። ኑሮ ፍርጥም ክንዶቹን እየወረወረ የደቆሳት ቲያባ ተመርተ ሲዘጋ ከነ ትምርት ማስረጃዬ ያቺ ጎረምሳ የብርሃነት ሚሪንዴን ወደ ጠጣችበት ነው ላላ ከተማ የናቴ ቤተሰቦች ዘንድ ወሰደችኝ። በሄድንበት ዕለት ለአውቶብሱ ረዳት መቅናዋን ፈታ የከፈለችው ገንዘብ ብዙ ቀን ለብዙ ነገር ወጪ ልታደርገው አስባ እስቲ ቆይ ያለች ያሰነበተችው ነበር። አይኖቼ እድሜ ከሸሸበው ገጹ አልነቀል ብለውኝ እያየዋት እያለ ፊቴ ላይ ምን እንዳየች እንጃ የመቅናዋን ጫፍ ምራቅ አስነክታ ጠረገችኝ። ወስዳ ልታስረክበኝ በመሆኑ እየወለወለችኝ ይሆናል። የለበሰችው መቅና ፈቅዶለት ያልተሸፈነው ፊቷ ብቻ ነው። እርጅና ሊቀየረው ያልቻለውን ሰንደቅ አፍንጫዋን፣ ጠይም ፊቷን፣ አሸናፊ ፈገግቷን እያየው እያለ ምን አባክ ሆነሃል አንተ አለችኝ። የምር ቁጣ አልነበረም። በውስጡ እየመጣሁ አይሃለሁ፣ በርትተ ተማርልኝ እና መሰል ልብ የሚያባቡ አቅም ቀምተው ጉልበት የሚሰልቡ ምክሮች አሉበት። ደንበጫ ደርሰን ከመኪና ስንወርድ አያቴን የበደልኳት ሁሉ እየታወሰ ይመጣ። ጥሩ ልጅ ሆኛላት አላውቅም። አሁን ደግሞ ብቻዋን መኖር ልትጀምር ነው። ቢያማት ሰው ቢጠራላት ሰው እንኳን ሳይኖራት መኖር ልትጀምር ነው። አንዳች ሳግ ትነገይን ተናነቀኝ። አንድ ዘመድ ያለበሳትን አዲስ ቀሚስ ቀዳ ባስፋችልኝ ሻንጣ መሰል ቦርሳ ልብሶችን ከታ የትምህርት ቤት መሸኛዬንና የቁርአን ሌን ከነቀሰሙ ውስጥ ጨምራ ስላላ ቀኝ እጄን አንጠልጥላ የከበርቴ ቤተሰቦችን በዘይት የወዛ በር አንኳኳች። ከተዘጋው በር ከፍ ብሎ ሁለት አጣፊ ያለው አንድ መስኮት አለ። ከታችኛው የመስኮቱ ከንፈር በታች የዘይትን ጥፍጣፊ ከመንገዱ አዋራ ጋር ተለውሶ ያጠቆረ ወፍራም ግንብ አለ። ከታችኛው የመስኮቱ ከንፈር በላይ ደግሞ ዘይቱ ወደ ቢጫነት ቀይሮት የተጋደመ ሰፊ ጣውላ አለ። ጣውላው ላይ የተቀመጠ የዘይት መስፈሪያ ጠርሙሶች አንገታቸው ብቅ ብቅ ብሎ ይታየኛል። ሁለት ተከፋች ያለው የዘይት መሸጫ ሱቅ። ዘይት መጭመቂያ እንዳላቸው ብዙ ጊዜ ብሰማም በመጣው ጊዜ ሁሉ ወደ መጭመቂያው ሄጄ አላውቅም። ያጥራቸው በር በቆርቆሮ ቢሆንም ሲንኳኳ እንደ ቆርቆሮ አይጮህም። በላዩ ላይ ያለው ዘይት ድምፁን ቀይሮታል። አያቴ ያንኳኳቸው በር ተከፈተ። አይኖቼን ቁልጭ ቁልጭ እያደረኩ ስጠብቅ የእናቴ ታናሽ እህት በሩን ከፈተችው። ወዲያው አንገቴን አንቃት ስመኝ ጀመር። አያቴን ይግቡ ማማ ይግቡ እያለች ወደ ሳሎናቸው ስትወስዳት፣ እኔን ደግሞ እናቴና ክስቶቼ ተሰብስበው ሥራ ወደሚሰሩበት ጓሮ ወሰደችኝ። አንዳቸው ከአንዳቸው እየተቀባበሉኝ ስሙ ጀመር። አንዷ እንጀራ ልታቀርብ ስትሮጥ፣ ሌላዋ በማንቆርቆሪያ ሻይ ልትጥድ ስትነሳ ተዋከቡ። እናቴ ንቅንቅም አላለችም። አብሬያቸው ልኖር መምጣት የሚሰሙ ኑሮ ካሁን በኋላ በልክ የሆኗት ነበር። እናቴ ደስ ያላት አልመሰለኝም። ያገጯን ተደግፋ ባንክሮ ታይኛለች። ከማን ጋር መጣ አለችኝ። ከዚህ በፊት እንደነገርኳችሁ ተደብቄ መጥቼ ከሩቅ አይቻት በሪሞርኬ ወይም ተሳቢ የጭነት መኪና ተደብቄ ሳፈርና መለስ ነበር። የዚህ ስራዬ ጭምጭምታ ሳይደርሳት አይቀርም። አሁንም እንደዚህ የመጣው መስሏት ነው መሰል በጥርጣሬ እያየችኝ ጠየቀችኝ። ከቲያባ ጋር አልኳት። አድርሰው ተመለሱ አለችኝ ደንግጣ። አረ ሳሎን ናቸው አለች አያቴን ወደ ሳሎን ያስገባቻት አክስቴ። እናቴ እየተጣደፈች
ወደ ሳሎን በረረች። ለኛ በባምባ እንደሚመጣልን ሁሉ እዚህ ቤት በባምባ ዘይት ነው የሚመጣው። ወጡ ብቻውን የሚጠጣ ነገር ነው። እንጀራው እንደ ስፖንጅ ያለ ስምጥ ስምጥ የሚልና ሙሉ ለሙሉ ነጭ ያለውነ የወርቅ ወዝ ያለው ነው። ከኛ የተሻለ ኑሮ እንደሚኖረው በእነዚህ ሁሉ ነገሮች አወቁ። የተያበበየ ኑሮ የሚያክል እንደሌለ ግን አምናለሁ። ሌላው ይቅርና እንደ ገንዳ ባለ የእንጨት ሰሃን ላይ የምትሰራው የተልባ ፍትፍት ብቻውን እጅ የሚያስቆረጥም ነው። የነሱም በተንጫለለ ዘይት የተሰራው ጠየበላው ተልባ መጣብኝ። ሁሉም ከበው አይኔን ያዩኛል። አጎራረሴ ገርማቸው አልመሰለኝ። የማይሞላ ጉርድ በርሜል ነገር መስያቸውም ይሆናል። በዚህ መሃል እናቴ በጓሮ ደጃፍ ላይ ቆማታይን ጀምር። ምን እንዳጋጠማት እንጃ፣ ደማ ቀዝቅዟል፣ ቅስሟ ተሰብሯል። ቡና ላፍላላችሁ ያለች አንዷ አክስቴ፣ እንጀራ አቅርቢላችሁ ያለቻት ሌላዋ። እንዳቸውም መልስ ሳትሰጥ እዚያው ጉብነ ላይ ቆማ ቆየችና በዜማ ሀዱኮ ያለቻቸው። ቲያበባይን ሳልስማት በመሄዷ ድንጋጤና ትኩስ ናፍቆት ነፍሴን ለበለባት። ተነስቼ ወደ ጋሪው ልሰናበታት እንዳሮጥ ዙሬን በከበቡኝ አክስቶቼ የሉንታ ተይዤ እየተቆለጨለችኩ ዝም አልኩ። ቀልቤ ጥሎኝ ወደ ቲያበባ ሲበር ነፍሴ በውስጥ ያለቀሰች። ታዲያ ምን ሆነሻል? ያለቻት ታናሽ እህቷ። እናቴ ማልቀስ ከጅሏታል። በኋላ ሲገባኝ እዚህ አስተምሩት እኔን ደከመኝ ብላት እንደሄደች አወቅኩ። ይህን ጊዜ ጥላቸው ሳይቀር ሁሉም ከኔ ራቀ። ጣብቅኝ ውስጥ ወድቄ እናቴንም ማጣብቅኝ ውስጥ ጣልኳት። ጭንቅ ጥብብ ሲላት አየሁ። ሌላ ጊዜ እንደመጣሁ አጥሩ ስራ አይቻቸው የነበረ የውሃ ጉድጓድ ትዝ አለኝ። ራሴን ወደዛ ወርውሬ ሀገሩን አዱንያ ቢጠናቀቅ ተመኘሁ። እናቴ በሐሳብ ማዕበል ተወስዳ ተበይ እንደሚፈልግ ሰው በጣቶቿ ራሴን ስታሻሻ መሸች። ኋላም ታላቃቸው በመሆኗ ሳሎን ራት ቀርቧል ተብላ ስትገባ በነበርኩበት ክፍል ከአንድ ጠብደል ገብስማ ድምት ጋር ቀረው። አንድ ሁለት እያሉ የጓዳውን ሥራ ጨርሰው አክስቶቼ ወዳለሁበት መጡ። እዛው ክፍል ውስጥ አብረን ራት ከበላን በኋላ ለአራት ርብ ጉዳይ ሲሆን መብራት ማስጠንቀቂያ ሰጠ። 15 ደቂቃ በኋላ እስከሚቀጥለው ቀን ማታ ድረስ ይጠፋል። ኩራዝና ፋኖስ ለኩሰው መኝታችንን አነጣጠፉ። ተሰብስበን መደብ ላይ ተኛን። በእንግድነት የበላው ዘይትም ምግባቸው ሌሊት ሆዴን አመሰው። ተቅማጥ ይዞኝ ሆዴ ይንዷዷ ጀመር። ተሳቀቄ በሆዴ ጮኸት ተሳቀቄ። ቆንጠጬ ያስኳት ቂጤ እንቅልፍ ሲወስደኝ ላላች። ጓጓቷን በደነዘዘው ሌሊት የባይተዋርነት ሰማይ ሰንጥቅ አስተጋባች። አክስቶቼ ፋኖስና ኩራዝ ለኩሰው በሙሉ እየተሳሳቁ ተነሱ። አንዷ እዳሬ እንዳይሽታት አፍንጯን ስትይዝ፣ ሌላዋ ከመደቡ ተነስታ የሸንበቆ ወይም የቀርቃ ወንበር ላይ ደልድላ ስትተኛ ሌሎችን ተጨማልቄና ተሳቅቄ አያቸው ጀመር። እናቴ ሌላ ክፍል ስለተኛች አንዷ ክስቴ መሳቀቅ የገባት መሰለኝ አሞ ከነበረ ለምን አልቀሰቀስከኝም እያለች ቀስ ብላ አይዞ እሺ አለችኝ። ልብሴም በሙሉ አውልቃ በሌሊቱ ውጭ ላይ አርቄን አጠበችኝ። የነካካውን የሌሊት ልብስ ሁሉ ጠቅልላ ውጭ አስቀምጠው ካመመ ምንም አትፍራሽ፣ ወይ ቀስቅሰን አለዛ በር ስር ፖፖ አለ አለችኝና የቡና ዱቄት በማር ለውሳ በላችኝ። ይንጓጓ የነበረ ሆዴ እየቆየ ዝም እያለ ሄደ። የለመደውን አመዳም ነገር ሲያገኝ ተጽናና መሰለኝ። ከዚህ በኋላ ነበር እናቴ ወደ አረብ ሀገር ለመሄድ የወሰነችው። አዲስ አበባ ይህን ለማስፈጸም ልትሄድ መሆኗን ሳትነግረኝ ከክስቶቼ ወሬ ተረዳሁ። ድንገት ብቻዋን ሳገኛት ልትሄጂ ነው ያልኳት። ወዴት ነው የምሄደው ደግሞ አለችኝ። ብዙ አትቀርበኝም፣ እንዲሁም የህይወት መሰናክሏ ስለሆንኩ ተጠላኝ ይሆናል። እንደዛ ነው የሚሰማኝ። እኔና ግንባሯ ይህን የሚነግርኝ ወይም ቤተሰቦቿ ስለሚያሳቅቋት ሊሆንም ይችላል። ለዚህም ተራፊ እንደበላ የመጀመሪያውን ትዕዛዝ በፊታቸው የሰጠችኝ እሷ ነች። ከደህና እንጀራ ወደ ቤተሰቡ ትራፊ ማጣፊያ ማሽን ተሸገርኩ። የፈለገው ቢሆን ልረዳት ሞክራለሁ። በልጅነቷ ነው እውነተኛ አባቷ የሞተው። አሁን ያለው አሳዳጊ አባቷ ነው። ከአባቴ ጋር እንደተለያዩ እዚህ የመጣችው በብዙ ሀፍረት ተጀቡና ነበር። እኔ ደግሞ አባት ያው አባት ነው ብዬ አስብ ነበር። መሳቀቋ የመነጫው ከዚህ መሆኑን ስረዳ የበለጠ አሳዘነችኝ። ሕይወትን በቶሎ እንድረዳ ያደረገኝ ከርታታው ኑሮዬ ነው። እሷን ለማመስገን ከአቅሜ በላይ የሆኑ ሥራዎችን ሁሉ መሥራት ጀመርኩ። በእኔ ጥረት ከመመስገኗ በፊት ሲወራ በሰነበተ ወሬ መሠረት እናቴ ወደ አረብ አገር ልትሄድ ወደ አዲስ አበባ መራች። የዛኔ ዙሬን ምች መጥቶት ነፈራ። ክረምቱ አልፎ ትምህርት ተመዝግቤ አዲስ ሕይወት፣ አዲስ አካባቢና አዲስ ተማሪ መልመድ ግድ ሆነብኝ።
የመማሪያ መጻፍት ከትምህርት ቤት ውስጥ ሲሰጥ የመጻፍት ትረስ ለነበረ ለሁለት ለሁለት በሰፈራቹ ተመዳደቡ ተባለ። ጓን ያካባቢውን ወሪ ላውቅ ገና አካባቢውን በደም ባላውቅምና ከማን ጋር እንደምመደብ ግራ ገባኝ። የማውቀው የለ የሚያውቀኝ የለ። በታዘዘው መሰረት ሁሉም እየተመዳደበ ብቻዬን ቀረሁ። አፍረት አቅፎኝ አይኖቼ ወዲያና ወዲህ ተላጉጣሉ። በዚህ መሃል ነው አንዲት ጠይም ልጅ ስም ማን ነው ያለችኝ። ስም ተመዝግቦ ይሰጥ ነበር። ስሜን ስነግራት ጻፈችው። ቤትሽን ግን አላውቀውም ስምሽንም አልኳት። እና አባ መሐመድ ቤት አይደል የምትኖረው? ከነሱ ዘይት መጭመቂያ አጠገብ ነው ቤቴ ብላኝ ስሟን ስትነግረኝ ወረቀቱን ልትሰጥ ተመልሳ ሄደች። በኋላ ስንጠራ ሁለት ሆነን ፈርመን መጻፍቱን ተረከብን። ግማሽ እሷ ስትወስድ ግማሽን ወሰድኩ። እውሊ ቢቀደድ አንተን የምትጠየቀው አለችኝ። የዚህ ሀገር ሴት ተቀላለው ኃይለኛ ነው መስል አልኩ ለራሴ። መጻፍቱ ጥሪ ሆኖ እንደሚቆዩ አስተማምኛት የቤት ስራና መለማመጃ ሲሰጥ እንደምንቀያየር ተነጋግረን ወደ ቤታችን ተመለስ። ከዚህ በኋላ ነበር ከእናቴ ቤተሰቦች በሚደርስብኝ እንጀራውን ለምን ጨርሳ አልበላህም ትራፊ ነው ብለህ ጠገብክ ማለት ነው፣ ከብቶችን በጊዜ ለምን አታስወጣቸው፣ ሱቅ ጠብቅ ማለት ገብተህ ሽጥ ማለት ነው፣ በቢራ ጠርሙስ ለሚገዛ ሰው ዘይት ለምን ትመርቃለህ፣ በኪስህ የተገኘውን ሽልንግ ከየት አመጣው፣ የተጋገረውን ድፎ ካንተ ውጭ ማንም አይቆርሰውም፣ ስለዚህ እንደቆረስከው ተናገር አይነትና መሰል ጭቅጭቅ ነበር። ልቤን ሰው የሆነ ሰው እንዲራብ ያደረገው ደሞ ሶላት ብለው ውዱ አድርገው መስገጃው ላይ ይቆማሉ። ቁርአን ቀልድ መስሏቸው ያነበንባሉ። የመስጂዱ አባሻችን ሲመጡ ያረግዳሉ። ዱዓ ብለው ጫት ይዘው ይቀመጣሉ። ሶደቃ ብለው የከተማውን ከበርቴ ሰብስበው ያበላሉ። እኔን ከሰው ቢቆጥሩኝ ሀጃቸው ይወጣል ነበር። ዘመድ ሲያገኙ ደሞ የዘይነብ ልጅ ነው ይባልልኛል። እንግዳ እኮ እንዲስመኝ ነው። ቀድመው እነሱ ስመው ነበር ሰው እንዲስመኝ መናገር የነበረባቸው። አስመሳይነት የሚባል የሰው ልጆች ድብቅ ባህሪ እንዳለ ከነሱ ነው የተማርኩት። ደግሞ እጅ ለእጅ ባይብል ባይዘያየራሉ። በልጅነት የስንከራተት የኔ የምለው ሰው አልነበረኝም። አንዲት የአበባ ነበረች፣ እሷም ቀረች። ምን ላይ ትሆን ምን ይድረስባት የምሰማው ነገር የለም። ትምህርት ቤቶኝ አስባታለሁ። እየመጣሁ አያለሁ ለማለት ምን አባክ ሆነሃል አንተ ነበር ያለችኝ። እህቴ አበባ በርትተ ተማር ለማለት ምን አባክ ሆነሃል አንተ ነበር ያለችኝ። ቃሎቿ ሌላ ቢሆኑም ትርጉማቸው የግሌ ነበር። እዚህ ግን እንኳን እንዲህ አይነት ቋንቋ ሊኖር ቀርቶ ሰው እንዲርበኝ አደረጉኝ። የኔን ሰው አግኝቼ የነሱ ህል በቀረብኝ ኖሮ በሆዴ ምክንያት ራሴን የብር ጠላሁት። ሳካም ነገር ነኝ ብዬ አመንኩ። ብልቼ የማልጠግብ ጉጥር ነገር ነኝ ብዬ አመንኩ። መሄጃ ቢስ መድረሻ አልቦ ነኝ ብዬ አመንኩ። እንዲህ ሰውን ትዝ የሚለኝ አጥሩ ስር ያለው ያ የውሃ ጉድጓድ ነው። ግን ማን አባቱ ደፍሮ ይገባታል? ከጉድጓዱ ጋር ተያይዞ ወደ ውጭ ትሄድ ወይም አትሄድ ያልሰማሁላት እናቴ ትታወሰኛለች። እቴ አበባ ትዝ ትለኛለች። ሁለት ምስኪን የህይወት አውታሮች ይታወሱኛል። መኖር ድጋሚ እየናፈቀኝ እባባለሁ። እያለሁ የሞትኩ ይመስለኛል ራሴን ወደዛ ጉድጓድ የጣልኩ። አገጨቼ ከራሴ ጋር እልክ ይዘው አይኖቼ ይወዛሉ። በምናቤ እናቴ ስታለቅስ አያታለሁ። ቤተሰቦቿ እንዳይሰሙባት በታፈነ ሲቃ ስታለቅስ አያቴ ደግሞ ስሟን እየጠራች አልቅስ አልቅስ አልወጣ ስላት ከበርቴዎቹን ስትሰድባቸው ልክ ልካቸውን ስትነግራቸው ይታየኝና ሙታ የነበረች ልቤ ሕያው ትሆናለች። ሰውነቴ ከአክስቶቼ እስከ አስተማሪዎቼ አለንጋ ድረስ በየቀኑ ይቀምሳል። መልመጃ አልሰራህም ተብዬ ስገረፍ ወላጅ አምጣ ስባል አክስቶቼ በትምህርት ደካማነቴን እየነገሩ መተንፈሻ ሲያሳጡኝ በእነሱ ትዕዛዝ ከትምህርት ሳረፍድ ተንበርከክ ተብዬ የመጀመሪያው ክፍለ ጊዜ እስከሚያልቅ ካረፈዱ ተማሪዎች ጋር ተንበርክክ ይቆያለሁ። እኔ ቋሚ አርፋጅ ነኝ። ሌሎቹን ግን በሚቀጥለው ቀን አላያቸውም። አክስቶቼም ትዕዛዛቸውን አይተውም። ዳግም ከትምህርት አረፍዳለሁ። እሱኑስ ደግመው ወላጅ አምጣ ስባል የትምህርት ሕይወት ካለንጋ የመሸሻና ካለንጋ የመራቅ ትግል ብቻ ሆኖብኝ ያረፈው። በኋላ በትምህርት ደካማ መሆኔን አሚን ብዬ ተቀበልኩ። የቤት ስራና መልመጃ ከክፍል ተማሪዎች መገልበጥ አመጣሁኝ። ስገለብጥ እነሱ ከኔ የተለየ የተፈጥሮ ብልጫ እንዳላቸው ይሰማኝ ጀመር። በዚህም ደስክ ስር እስከ መደበቅና ክፍል ውስጥ የመምህር ጥያቄዎች የማይደርስባቸውን ጥጎች እየመረጥኩ መቀመጥ ጀመርኩ። ነቢላል ሲያደርጉ እንዳየሁት ወጃአልና ሚኒ በይኒ አይዲህም ወሚን ካልፊህም ፈሁም ላዩብሲሩን
የሚለውን የቁርአን አያሸም ድጄ መምህር በቀረበኝ ቁጥር አይናይኑን እያየው እቀራበት ነበር። እንድትሰወረው እኮ ነው። ግን እምነቴ ጠንካራ አይደለችም መሰል እያዛለሁ። አንድ የሚያጽናናኝ ነገር ቢኖር ቤት ውስጥ ወድቆ አግኝቼው ሰው ሳያገኘው አንስቼ በሙገር ሲሚንቶ ካኪ ወረቀት ያሸኩት፣ የደብተር ሽፋን ውስጥ ማንም እንዳያገኝብኝ የደበቅኩት የእናቴ ፎቶ ነበር። ወይ ጉድ ሹርቤ! ጉንጮቿ፣ አይኖቿ፣ አፍንጫዋ፣ ሰንደለላ ሁሉ ነገሯ። አባቴ ተዋባባ ተዋባባ፣ አታስከፋት እናቴን፣ ሂጃት በላት እናቴን የልጅነቴ። ድንገት ማንጎራጎር ጀምራለሁ። ፎቶዋ የህይወት ምስጢር የተከተተበት ነው። አሸንክታቤ ነው። ያምጣ ያምጣ መጽናኛ አስማቴ ነው። የህይወት ወደቤን እስክደርስ ድረስ የኑሮ ባህርን ቀዝፌ የምሻገርበት ታንኳዬ ነው። በምኞት ነገን የማይበት መነጽሬ ነው። ፎቶዋን ስመውና መልሼ ሸሽጓለሁ። ወደ ቤት ስገባ ልቤ ተከትሎኝ መግባት አቁሟል። ቤቱን ስላየው ውጭ ለውጭ እኔ የሚለውን ሰው በመፈለግ ይዋዝናል። ወደ አንድ አቅጣጫ ደጋግሞ ይሄዳል። ሰበብ እየፈለገ በዛው አቅጣጫ ይጓዛል። አብራኝ መማሪያ መጻፍት ወደ ተቀበለችው ጠይም ልጅ የዛኔ ስሟን ሳትነግረኝ ብትቀርም አንድ ቀን ተሳክቶልኝ ሳይረፍድ በጊዜ ክፍል ገብቼ ስሞባት፣ ስም ጠሪ መምህራችን በጠዋት ገብቶ ስም ሲጠራ ከኔ ይልቅ የምጠብቀው ይሷን ነበር። እንደ ድንገት የኔ ስም ሲጠራ እንደ ሁልጊዜው አልገባም ብሎ ዘለለው መሰለኝ አልፎኝ የእሷን ስም ሲጠራው አቤት ስትል ያስኳት። ለማረጋገጥ ከክፍል ስንወጣ የአካባቢ ሳይንስ መጽሐፍ አውሽኝ ብዬ ስሟን ጠሯት። ዞራ ስሜን እንዴት አወቅከው አንተ አለችና፣ ኦክ እዚህ ድረስ ልመጣልህ ነው አለችኝ። ረዛው ድረስ እመጣለሁ ብያት ወደ ቤታቸው ሄድን። ማት ነጭ የወረቀት ቆብ የደፉ ስንዝሮ ቁመት ያላቸው ቀጫጭን እንጨቶች በየበሩ የጠላ ምልክት ሆነው ቆመዋል። ጉበናቸው ላይ በጨው ማዛና በዘይት የሚጠበሱ ድንቾች፣ ሁልጊዜ ምራቄን የሚያስውጠኝ የተቀቀለ እንቁላል፣ ግብጦና የግብጦ አረቅ ያለ የሚሉ በኔ ቢጤ ተማሪ የተጻፉ ጽሑፎች። ከኛ ቤት ብዙ አይርቅም። በራቸው ላይ እንደደረስ ይሄ ነው እንዴ የማይርቅም አልኳት። ዞራጅችኝና ትታኝ ወደ ውስጥ ገባች። ወዲያው ያ እባብ ኤሊና ቢራቢሮ ስዕሎች ሽፋኑ ላይ ያሉበትን አረንጓዴ የአካባቢ መጻሕፍት ይዛ መጣች። አመሰግናለሁ ብያት ስዞር፣ ይቦጭ ቃህያ ያንተን መጽሐፍ መስሎኝ አለችኝ እየተሽኮረመመች። ሳቄና ፍረቴ ተቀላቅለው በፊት የፈሰሱ። ዘመናይ፣ እንዲህ ያለ ዘመናይ ስም! ስሟን ያወጣለት ሰው ሊቅና ጠቢብ መሆን አለበት። ትክክለኛ ስም፣ በቦታው ልክክ ያለና ዝንፍ ያላለ ስም። ቀስ በቀስ መለማመድ መጣ፣ መግባባት መጣ። አልገባኝም ማስረጅኝ ተጀመረ። በዚህ መሃል ስሟን በቁልምጫ ማሳጠር መጣ፣ ዘሙ ማለት መጣ። ወይናቻ ተሳስታ እንኳ ወይ አትልም እኮ። በአይኖቿ መርገብገብ ግን ወይዬ ትለኛለች። አይኖቿን አነባችኋለሁ። ብዙ ካሳዝለው አገኛችኋለሁ። የራስ ሰውን ለማግኘት ለጓጓ ትርጉም ይሰጣሉ። ወደ ቤት ስገባ ተከትሎኝ ለማይገባው ልቤ ትርጉም ይሰጣሉ። ሳነባቸው ለጠሯት ለእኔ መልስ የሚሰጡት በረቀቀ ሁኔታ ነው። የግድ ጠቢብ ካልሆኑ የሚገለጥ አይደለም። ካልሆነ እንዲሁ ቢጋተሩት የአይኖቿ ሁኔታ ከሰይፍ የሰላ ነው። ሰውነት ይቆርጣል፣ ልብ ይሸረክታል። ዘመናዬን ሳገኛት ያሳለፍኩት የዱንያ ታብ እየታወሰኝ እማልል ጀምር። የውንክ ያለውት ነገር ለእኔ ለራሴ ግራ ገባኝ። ልቤ መፎከር ጀመረ። አክስቶቼ ጠንክራችሁ አሳቁኝ፣ ወገኖቼ በርትታችሁ አማሩኝ፣ ዘመዶቼ ጸንታችሁ ፈትኑኝ የሚል ፉከራ። ፉከራዬ ዘመናዬን ሳገኛት ቢሞቅም የክፍሉ ተማሪዎችን ሳገኛቸው ወይም ክፍል ውስጥ ስሆን ቀዝቅዞ በረዶ ይሆናል። በጊዜ ከገባው የቤት ሥራ ከሰሩ ልጆች ተቀብዬ መገልበጥ ጀምራለሁ። ከክፍል ተማሪዎችም አንዳንዶቹ ስገለብጥ እንዳያዩኝ የምጠነቀቃቸው አሉ። ምንም ስለሚያደርጉኝ ሳይሆን ስለማፈር ነው። ስንፍና መስሏቸው ስለሚስቁብኝም ነው። በቤት ሥራ ምክንያት ብዙ ወላጅ አምጣ ተብዬ ወላጆቼን ከየት ላምጣቸው? ሁለቱም አጠገብ የሉም። በዚህም አፍራለሁ። ይህ በራሱ ኑሮዬ ቀላል በሚመስለው መምህር አፍ መሳቀቂያ ሆኖኛል። በተለይ ከኔ ውጭ ያሉ ልጆችን ብራቮ የሚላቸው ጋሻ ማረ ዘመናዬን ጨምሮ ሁሉም ቤተሰብ አላቸው። ቅናት አይሉት ሐዘን፣ ብቸኝነትና ወናነት በልቤ ከተጸነሱ ሰነበቱ። ከቲያ አበባ ጋር አብሬ የመጣሁበትን ቀን ረገምኩት። በጣም የሚያማርረኝ ደግሞ የክፍል የተማሪዎች ተንኮል ነው። ከዘመናዊ ውጭ አለቃችንን ጨምሮ ሁሉም ተንኮለኞች ናቸው።
እሷስ? እሷማ ዘመናዊ ናት። ዘመናዊ የሆነ ሰው እንግዳ ተማሪ ላይ ተንኮልና ሸር አይሸርብም። ድንገት ከገባኝ ብዬ መምህሩ ሰሌዳው ላይ የሚቸከችከውን ትምህርት አፍጥጬ ስከታተል ከየት በኩል እንደሆነ የማላውቀው ተወርሮ የመጣ ውስጡ የተዋጠ ብዙ ምራቅ ያለው የተጠቀለለ ወረቀት ወገቤን ራሴንና ፊቴን ያገኘኛል። ስዞር ሁሉም እንደኔው አፍጠው እየተከታተሉ ይጽፋሉ። ወደ ሰላይ ዘመናዊ ዞርኩ። ሲመታኝ ያየችው ዘመናዊ በማነባቸው አይኖቿ ልጅን ጠቆመችኝ። ስትጠቁመኝ ደግሞ ልጇ አያት። ከንፈሩን ነከሰባት። ዘመናዊ በድንጋጤ ጥብኛ ፊቷን ወደ ሰሌዳው አዞረች። ተናድጄ ስድስተኛው ፔሪድ እስከሚደወል መጠበቅ ጀመርኩ። እንደ ተደወለ ዘልዬ ማነቅ እንዳለብኝ በቁጣ የፈለው ደሜ አሁንም ይነግረኛል። እንደ ተደወለ መምህሩ ሲወጡ ወደ ልጁ ብዞር በሩን ክፍቶ ወደ ውጭ ሲፈተል ከየውስ ንዴቴ ባሰው። ልከተለው ስነሳ ዘመናዊ ወደኔ መጣ። እጆቼን ያዘችኝ። እጆቼን ከያዙት ድፎ እጆቿ በተጨማሪ ተወው ነውረኛ ነው ስትለኝ ለዝቤ ቆምኩ። በዚህም ዘመናዊና እኔ ባልና ሚስት መሆናችን በክፍሉ መወራት ጀመረ። ዘመናዊ አፍራ ካጠገቤ ራቀች። ላናግራት ስቀርብ እንዳላየ ሰው እንዳልሰማ ሰው ተሆንብኝ ጀመር። ለራስሽ ባስሽ ብዬ ዝም አልኳት። አንድ ቀን ግን ፈተና ስለደረሰ መጻፍቶችን እንለዋወጥ ብላ ጠየቀችኝ። በጥያቄው መሰረት እኔ ዘንድ የነበሩትን መጻፍት በሙሉ ይዤላት ሄድኩ። የኔዎቹ እዛው ጥሬ እንደሆኑ ሲገኙ እሷ ዘንድ የነበሩት ደግሞ ለፍተዋል። ስታያቸው ደንግጣ አንተ የዛኔ እንዳይቀደዱ ነው እንጂ ያልኩ እንዳታጠናባቸው ነው እንዴ? አለችኝ ትንቡክ ጉንጮቿን አሳብጣ። ያላልህ አለች እናቴ። ጉንጮቿን እያየው በውስጤ ያ ረቢ ምን ጉድ ነው እያልኩ አፍጥጫ አየዋት። እክ ምን ይዘጋል አንተ? አለችኝ ከእንቅልፉ እንደሚባንን ሰው እየሆንኩ። አይ ባክሽ የኛ ቤት እኮ ለጠናት አይመችም አልኳት። የኛ ቤት ስል አንድ ነገር ልቤን ከበደኝ። እክ አንዳንድ ቀንም አለችኝ መልሳ። አይኖቿን እየሸሸው አዎ አንዳንድ ቀንም ትዕዛዝ ያበዛሉ፣ ላዘዙኝ አይደክማቸውም፣ ማታ ደግሞ እንቅልፍ ስንክልክል ያደርገኛል አልኳት። አይኖቿ ሚሊዮን ጊዜ ተርገበገቡ። ሐዘን መሆኑ ነው አነበብኳቸው። በቃ አብረን እናጠናለን እሺ አለችኝ በሐዘኔታ። እሺ ዘሙ አልኳት። በክፍል ልጆች ባልና ሚስት የተባልነው ትዝ አላት መሰል ተሽኮረመመች። ያላሰብነውን የሚያሳስብ ህብረተሰብ ውስጥን ያለ ነው። አንድ ሰሞን የዘይት መጭመቂያው ዘበኛ ዘመድ ሞቶበት ለቅሶ ሄዶ ሰነበተ። እንኳን ከሌባ መጠበቅ ቀርቶ ሌባ ቢገባ ትክክለኛ የደረሱልኝ ጮት ማሰማት የማልችለውን እኔን ጠብቅ ብለውኝ እዛው ማለና ማሳደር ጀመሩ። አቤት የሌሊቱ ርዝመት! አቤት የጅቦቹ ጩኸት! አቤት መጋዘኑ አጠገብ ካለው ባህር ዛፍ ላይ የሚያላዝኑ ጉጉት በሟርተኞች ድምፅ ፍርሃቴን ጨምሮት። ጉጉት ካላዘነ ጭራቅ ይጠራል ሲባል ጭራቁ ከሆናውን መጣብኝ ብዬ ቂጤ ሲንቀጠቀጥ፣ ደግሞ ጭራቁ ብቻዬን አግኝቶኝ በብቸኝነቴ ላይ በደል ሲያሳድርብኝ፣ ወፍጮ ቤቱን በጠበቅኩባቸው ቀናት የተጨመቀው ዘይት ውስጥ የኑግ ቅባት ብቻ ሳይሆን የኔም ፍርሃት አለበት። ከያቴ ከረኩ በኋላ ሰግጄ የማላውቀውን ሶላት ይዤ ሌሊት ቆምና እያለቀስኩ ያ ረቢ ፈረጀኝ ዱዓ ይዤ ቆማለሁ። ወፍጮ ቤቱ ግቢ መስፋትና በጨለመው መጥቆር ሳልተኛ ይነጋል። በዛው የነ ዘመናዊ ቤት ቅርብ በመሆኑ እየጠራዋት ታስጠናኝ ጭምር። ብዙ ነገር አጠናሁ። ከእስከ ደብተሯን ገልጣ ከጻፈችው ላይ ደግሞ ከመማሪያ መጻሕፍቱ ላይ እንዲመሰለኝ እያለች ስታስጠናኝ እንደኔው ያልገባት ነገር ብዙ እንዳለ ተረዳሁ። ማፍጠጡን እኔም ማፍጥጬ ነበር። ከጥናቱ በላይ ልታስረዳኝ የምትሞክርበት ሁኔታ እየሳበኝ ሄደ። በዚህ ምክንያት ከዱንያ የብድር ሀያት መጋረጃ መሸሸጊያና መደበቂያ አገኘሁ። ተሸሸግኩባት። መሸሸጊያ እንደሆነች ልንገራት ብዬ ደብዳቤ ጻፍኩ። ለእናቴ ጽፍላት እንደነበረው አይነት ግን አይደለም፣ ለየት ይላል። ያላሰብኩትን ያሳሰቡኝ እያሉ እኔ ተጠያቂ ልሆን አልችልም። ቀድሞ እናትና አባቴ፣ ቀጥሎ መፈናፈኛ ያሳጡኝ የእናቴ ቤተሰቦች፣ ቀጥሎ መምህራኖቻችን፣ ቀጥሎ የክፍል ልጆች። ከደብተሬ ሉክ ገንጥዬ በቀይና ሰማያዊ እስክሪብቶ ቀለማት የተጌጠ ፖስታ ጣጥፌ ሰራውና ደብዳቤውን ከተትኩት። ከዛም በሙጫ አጣበቅኩት። ከመጽሐፉ ይልቅ የከበደኝ መስጠቱ ነው። አውቃለሁ ሁለት ነገር ይከሰታል። አንደኛው ምኞት ነው፣ ደብዳቤውን የጻፍኩበት ዓላማ። ሁለተኛው ደግሞ ባይሆን የሚመኘው ነው። እንዲህ ማድረጌን እንኳን ቤተሰቦቹ ባይርሰው ባይሰማ ወዳለሁ። እንዴት እንደምሳሳውጣና ሳወርድ ሰነበትኩ።
دفريه بجيل ستات جناك ماتو بزوجي بمن اللو عود اشو مسافتوس كتشيل ستات لنا اتاكبو سدرس تربت بجي اوتو الو عندك انجن يمتا يمتا يابت ايثن دابي يشكنك يابرتس مسافام تالين بلاني سنصوص دلات بزوك ان اندى ركوت دبدبيون وسطو كاتات كتبوالا ودبتا تويدك مشتو لاني از يادى رجنبر وتشكومي زمن اي بجيتات ارو الصوتن كبالو تاتش ينجزي بركازين سرقون ديازز هودا نجدك دبدبيون وسطو كاتشيس التوات غاشي كومنا غرامت او بلاتك ابلتشينينا يمسافو لوكوش كمفر بورات اطويزا ترى درغا بيك لا تمهل كيج وسطو اندورك اتالا يوتاتشونا اك انكاي هي انتنو مسل الاتشين ويتاتا ايني فتاتا اي يانشنو ام ببيتك مشال الكوى تنفاشي يتكورا رتا تكور بلا يتشين وديو يا غوتو تشيت في يمتا بين زور هيتك دبدابيون سساتات لولت كانت لبونين ورصوت ينبرو فرات الناشنكت بلوم يمنتلن ياساب قال اللبلون قال ما يقبون اندمت تامنك زمو يغن ستك قبلين قال بي ميغف قطة تستوى لبات يهن قطوان زور ري سير بتنقاك ايا يوتن ببر يما يو بزمو قدي عرات تاين عماسلون كنو زمو تاقرقواري زمو شاركي زمو يسفر يلج زمو يكفل قواد دنجي قطاوا ياسفر رال وديو ياقو توجيت افي يمت ابي بسوستان يوك ان وده تمرت بيس النهير بركازين ان داش سقات وستيق قلاب بتجمر لا سببت قال تلم وديا كلالين انيالو الدم ويملي لا مكنيات كاك الربت چه سقاتي كلالنو سقاتي يمي كابدوغن لاكستوچي ويم لاقوتوچي ويم لكفل تماريوش دبدابيون كاسا يتشا جوبتشانو اي زمو اندزا يمتادر قلجار اللجوم اندزا كوهن انيم مالك اللين ياتشي ميسكين الناتينم لاسازناتو لبين سنطولو طول تملشي ودايتي اللاكيونال تمرت كفل اندى قبو عينو تشي كماتيو وست يمفلقو تزمون بچانو بكفلاتشن بچانيا نفسي اللاتن بولال زمو يمبوتاك اي راقين مات عينو تشي تكوتو عينو تشان بلك لما يتافرو سرقو اندتي ازاليبا انداي سميت تمرتون تته اروت اتفا برا راس سنين دبدابيون لمصاف بزوك انفجالو يهميونو اقوتو تشينا كستو تشي مايدر سبتن بوتا بماسسنجي مصاف بالمشالي النبرم دبدابي ما ناتن نباتي تتالتو بتراراكو كتر لمتنافق ان يناتي سنتنا سنتقزي لكبيننا انكوكو نقاريوا يناتي قواد دنيا لكي اللاتالو يناتي قواد دنيا يتتمورم مرتشون دبدابي انتك ابلا بمك ان نتاتشو سات انوست سيادر قولن لناتي اندمي درسات ازوا منالو በገዛ ጄክ አንም ሙሉ ሲሸማቀቁ የስድስተኛው ፔሪድ ሲደወል እግሬው ጭምብዬ ከተመርት ቤታችን ሸሸው ማታው እንደደረሰ ወደ ቤት ከመግባቴ በፊት ወደ ዘሙ ቤት ሄጄ ዘመናዊ ቤት ተጠራሁ ሩጣ ወጣች ነፍሴ ሽርቅቅ አለች ምን መጻፍ ልስጥ እኔ አካባቢ ሳይንስ ፈልጋለሁ ካላስኩ አብሬ ሄድና ተቀብዬ እመጣለሁ አለችኝ ይሄን የነበር ደብዳቤው ተስፋ ያለው ፍራቴ መንዲሁ በባዶና ከመሬት ተነስተው እንደነበር ያመንኩት ወዲያው ያለንበትን አካባቢ ቅዱሶ ቅዱሳን መላእክት ተጠራርተው የወረሩት መሰለኝ እንግሊዝ መጻፍ ስጭኝና የአካባቢ ሳይንስን ሄጄ ላምጣልሽ አልኳት ያንን ከታቹ ቦርፋፋ የሆነ አረንጓዴ ጀርሲ ወገበ ቀጭን ቀሚስ እንደለበሰች ወደ ቤቷ እንደኳስ ክብልል ብላ ገባችና እንግሊዘኛ መጻፍ ይዛልኝ ክብልል ብላ ወጣች ተቀብያ ስዞር አመዋ አንድ ጊዜ መጻፍ ተቀብዬ መጣሁ አለች እናቷን ለተከተለይ መሆኑን ሳውቅ አፍረት ዘየረኝ ልቤም መራዱን ሰውነቴም መንቀጥቀጡን በገሃድ ጀመረ እየሄድን ያለ ምንድን ነው የምትለው አንተ እኔ እንዲህ አይነት ነገር አላውቅም ባለጌ አለችኝ ቀደም ሳስበው የነበረው ተስፋ ቦነነ ተጠራከልኩ ዞሬ ሳያት በሁኔታ የፈገግ አለች ወላይ ወድሻለሁ አልኳትና እንደምንም ትንፋሽን ስብስቤ ጎትቼ ጉንጯን ሳምኳት ወዲያክላልኝ በማለት ገፍትራን ሸሸች ያ አልኳት ድርጊቷን ለማጣጣል እነግርልሃለሁ አለችኝ ኮስተር ብላ አሁን የከበደ ነገር ስለመጣች ሙሉ በሙሉ ትኩረቴን አገኘች ለማን አልኳት ድንጋጤን እንዳታውቅብኝ እየጣርኩ ለዛ ጎተኗ አለችኝ እንደማፈር ያደረጋት ያ ንገሪዋ መብቴ እኮ ነው አልኩ እንዳልፈራሁ ለማሳየት
ዝም ብላ ቆየችና ደሞ ካንተ ጋር አለች ያማተበች ቦንስ መልስ እንዳጣሰኩና ዝም አለች እኔም ከበድ ያለ ነገር እንዳነሳች ገባኝና ጭጭ አልኩ እንዴ እንደሆን እኛ ቤት ደርሰን በር ላይ ቆመች ማንዳይና ባፈራ ይጫውትም ስትል ሰማት ነበር ተያበባ አንዳይና ኑሮ የኖርኩ ባፈር መጫውቴን ሳስተውል በራሴ ተናደድኩ ምንም የማረባ ሰው እንደሆንኩ በደንብ ገባኝ ቤት ገብቼ የጠየቀችኝ መጻፍ ስካቀብላት ጉዴን ላክስቶቼ የምትናገር መስሎኝ ተርበተበትኩ ወዲያው በፍጥነት ገብቼ በፍጥነት ሶጣ ከናቴ ታናሽ እህት ጋር ቆመዋል የለበለበኝ የሰነበተውን የፈራት ረመጥ ዘመናይ እፍፍ ብለ ያቀጣጠለችው መስሎኝ በድንጋጤ ኩምትርትራልኩ የክፉ ስራ መጨረሻው ራስን ማጥፋት ነው የሚል ሐሳብ ከየት እንደምጠሰለውቅ በሐሳቤ ተሸረጠ እንደምንም ኮሰስ ብዬ ተጠጋውና መጻፉን እንቺ ዘሙ ላልኳት ከድጡ ወደ ማጡ ዘሙ ወደ ችግር ራሴን እንደከተትኩ ገባኝ አመጣው ብላ ተቀብላኝ አክስቴን ሰላም ብላ ተጣጭ ተፈሪያለሽ ልሸኝሽ ልላት ፈልኩና አክስቴ ጋር ስለኔ ያወራችው ነገር ከነበረ እንዳይታወቅብኝ ዝም አልኩ ወዲያው አሸኛትም እንዴአንተ ያለችኝ ያንን ድምጽ አልባ በር ከፍቼ ዘመናይ ልሸኝ ትክትያት ወጣው እየርን ያለ ምንም አልተነጋገርንም ላክስቴ ነገርሻት እንዴ ብዬ ልጠይቃት አሰብኩና ይህም የደብዳቤው አካል መስሎኝ ፈራሁት ወደ ፈረስ ቤት የሚወስደውን መንገድ ይዘን ገረጋንቲ በበዛበት መንገዳችን ላይ የሰው እግር የሞላበትን መላጣ መንገድ እየመረጥን በባዶ እግራችን ስንጓዝ ቆየንና ወደ ቤታቸው ስትደርስ እክ ልትገባ ነው እንዴ ያለችኝ እየኮመከች አፈርኩ ወዲያው ዘሙ ወላሂ ቅርታሽ እነዚህ ሰዎች ከሰሙ ከዚህ አባረሩኛል በእናትሽ አትናገሪ አልኳት አይኖቿን ጠበብ አድርጋ ያየችኝ አልናገርም ከዚህ በኋላ ግን እንዲህ አይነት ነገር ወሊ አለች ወዲያው ሸክሙ እንደወረደለት የቀን ሰራተኛ እየተነፈስኩ ወላሂ አይደገምም አልኳት በጉያ የያዘችውን ወረቀት አቀበለችኝ ፖስታው ብቻ ነው የሌለው የሰጧት ደብዳቤ ራሱ ነው ዘሙ አመሰግናለሁ ስላት ወደ ቤቷ ያመራች ይድፋሃያ ያለችኝ ደብዳቤውን ከንጨት ረብራብ የተሰራው ሽንት ቤት ውስጥ በጣጥሽ ከተትኩት በዚህም የመውደድ ታሪክ ተዘጋ ከዚህ በኋላ ትምርት ስኪያል ቅድረስ አብረን አላጠናንም መጻፍ መልዋውጡም ማንድና ሁለት ጊዜ ብቻ ቀጥሎ ቆመ ትምርት ተዘግቶ መጻፍቱን ለትምርት ቤታችን አስረክበን ከተለያየን በኋላ ክረምት ተመልሶ መጥቶ እስከሚመጣ ድረስ ዘመናየት እንደገባች ምን እንደበላት ሳላት ቀረው ኑሮም ልጅነቴን ተጭኖ ዝም አስባለኝ አለቀ ውድ የሰገነት ሚዲያ ቤተሰቦች ዘመናይ ማርዬ ያጨለቦለድ ትረካ በሱሊያ አደም ተጽፎ በሰገነት ሚዲያ እንዲሆነው ቀረበላችሁ እንዴት አገኛችሁት ሐሳቦቻችሁን የኮሜንት መስጫው ላይ ያስቀምጣችሁ ንገሩን አዳዲስ የሰገነት ሚዲያ ተመልካች ተከታታይ ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ ሰገነቱ ላይ ወጣችሁ አትርፋችሁ የተዝናናችሁ ዘና ፈታ ማለት ትችላላችሁ ነባር አድማጭ ተከታታይ ተመልካቾቻችሁን ከዚህ ቀደም እንደምታደርጉት እንደውትሯችሁ ሁሉ ለወዳጅ ዘመዶቻችሁ ሼር አድርጉላችሁና ሰገነት ሚዲያን ሰብስክራይብ አድርገው ሰገነቱ ላይ ወጣው እንድናንተው ዘና ፈታ ይበሉልን የምንለቃቸው ቪዲዮዎች እንዳይመልጧቸውና ወዲያ ወዲያውም እንዲደርሷቸው የደወል ምልክቷን መጫን እንዳይረሱ ንገሩልን ያንዳንዱን ቪዲዮ የምትመለከቱ አድማጭ ተከታታይ ተመልካቾቻችን በሙሉ ላይክ ማድረጉን እንዳትረሱ የሰይነሽ ልጅ ከመጀመሪያ እስከ መጨረሻ አብራችሁ ቆይታ አደረኩ በቀጣይ በሌላ ስራ እንገናኛለን ሰላም